Nasihat Islamic Media. Nasihat Islamic Media. Subscribe. Nowhere. ጤና ይስጥልኝ አድማጮች እንደምን ዋላችሁ የዛሬው ውይይታችን ባለፈው ሚያዝያ 18 ጎንደር ከተማ ውስጥ በሙስሊሞች ላይ በተፈጸመው ግድያ ምክንያትና መዘዙ ላይ የሚያተኩር ነው። የተለያዩ መገናኛ ዘዴዎች እንደዘገቡት ለቀብር በታደመ በአብዛኛው ሙስሊም ለቀስተኛ ላይ ታጣቂዎች በከፈቱት ተኩስ በትንሽ ግምት 20 ሰዎች ተገለዋል። ቁጥራቸው በውል ያልተነገረ እስካሁን ቆስለዋል። ሱቆች ሌሎች የንግድና ያገልግሎት መስጫ ተቋማት ተመዝብረዋል ወይም ወድመዋል። ታጣቂዎቹ ሰዎችን የገደሉት ሀብት ንብረት ያጠፉና ከተማይቱን ያሸበሩት ለቀስተኞች ለቀብር የሚሆን ድንጋይ ከቤተክርስቲያን ክልል አንስተዋል በሚል ሰበብ ነው የሚባለው። የኢትዮጵያ መንግስት ግድያውን የኢትዮጵያ ታሪካዊ ጠላቶች የቀሰቀሱት በማለት በስም ያልጠቀሳቸውን ወገኖች አውግዟል። ይሁንና በየአካባቢው የተነሳውን ቁጣና ተቃውሞ የመንግስት መግለጫም ይሁን እስካሁን የተወሰደው እርምጃ ያረገበው አይመስልም። ከጎንደሩ ግድያ በኋላ ደቡብ ኢትዮጵያ ስልጤ ዞን ወራቤ ከተማ ውስጥ ሌሎች የሃይማኖት ተቋማት በተለይ የክርስትና ቤተ እምነቶች መቃጠላቸው ወይም መውደማቸው ተዘግቧል። ለምን ይሆነ? መንግስትስ በተለይ ጸጥታ አስከባሪዎቹ ምን እያደረጉ ነበር የሚሉ ሐሳቦችን አንስተን እንነጋገራለን። የዚህ ውይይት ዓላማ የሙስሊምና የክርስቲያንን ጠላትነት ወይም ወዳጅነት ወይም አብሮ የመኖርና አለመኖር ጉዳይን ለማንሳት አይደለም። የዚህ ውይይት ዓላማ የየሃይማኖቱ ጽንፈኞች እንደሚያደርጉት የዚህኛው ወይም የዚያኛው ሃይማኖት ተቋማትን ወይም ተከታዮችን ለማውገዝ ወይም ለማወደስ አይደለም። የዚህ ውይይት ዓላማ የደረሰውን የጉዳት መጠን ምክንያቱንና መዘዙን፣ ሰላማዊ ዜጎች በታጣቂዎች ሲገደሉ ሀብት ንብረታቸው ሲጠፋና ሲሸበሩ የመንግስት ጸጥታ አስከባሪዎች ምን እያደረጉ ነው ወይስ የጥፋቱ አካላት ይሆኑ ይሆኖ የሚሉ ጥያቄዎችን ባጫጭሩ ለመቃኘት ነው። በዚህ ምክንያት የውይይቱ ተሳታፊዎች የተለያዩ ሃይማኖት ተቋማት ተወካዮች አይደሉም። የአማራ ክልል የማዕከላዊ ጎንደር ዞን የጎንደር ከተማ ባለስልጣናትን የአማራ ክልል የሃይማኖት ተቋማት መሪዎችን ለማግኘት በተደጋጋሚ ስልክ ብንደውልም ብዙዎቹ ስልካቸውን አያነሱም። ጥቂቱም እያነሱ ዘግተውታል። ሶስት እንግዶች አሉን። ወይዘሮ ሰላማዊት ካሳ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ደኤታ፣ ኡስታዝ አቡበከር አህመድ የኢትዮጵያ ሙስሊሞች የድምጻችን ይሰማ ንቅናቄ መሪ፣ አቶ ያሬድ ኃይለ ማርያም የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ዳይሬክተርና በአፍሪካ ህብረት ተወካይ። እንግዶቻችን በዚህ ውይይት ለመካፈል ፍቃደኛ በመሆናችሁ አመሰግናለሁ። ጥያቄው ለሁላችሁም ነው፣ ግን ከወይዘሮ ሰላማዊት እንጀምር። ወይዘሮ ሰላማዊት ይሰሙናል? ወይዘሮ ሰላማዊት እሺ። ኡስታዝ አቡበከር እርሶ ይቀጥሉልኛል። ኢትዮጵያውያን እንዲያው ግድያ፣ ዘረፋና መደፈርን በየለቱ ስንሰማ ምናልባት ለመድ ነው መሰለኝ። ያሁኑም ግድያ ብዙዎችን ላያስደነግጥ ይችላል፣ ግን ሟች ዘመድ ወይ ወዳጁን ለመሸኘት ከየቤቱ የወጣ ሐዘንተኛ፣ በዛ ላይ ጾመኛ፣ በገዛ ከተማው እሱን በመሰለ ወገኑ በጥይት ተደብድቦ መገደሉን ስትሰሙ ምን አሰባችሁ? ምን ተፈጠረባችሁ? ኡስታዝ ከርሶ ልጀምር። እንግዲህ ያው እንደገለጽከው መነሻው ላይ እንደ ሀገር እንደ ማህበረሰብ እየሆነ ያለውን ነገር ስንመለከት በተደጋጋሚ የሞት የግድያ ዜናዎችን ከመልመዳችን የተነሳ በኢትዮጵያን ያክል በጣም በዚህ በመልካምነት የሚወሳ ማህበረሰብ ላይ ይሄ ጉዳይ እንደ ተራ ሆኖ መዳመጥና ዜና እየሰማን ከንፈር እየመጠጥን ማለፍ ላይ መድረሳችን በጣም አስከፊ ደረጃ ላይ እንዳለን ማሳያ ነው ብዬ አምናለሁ። ጎንደር ላይ የተካሄደውና የደረሰው ነገር ሁላችንም አንገታችንን ያስደፋ፣ ልባችንን የሰበረ፣ በሀዘን ያሳዘነ፣ የጎዳን ነው። እንግዲህ ቀባሪ ተቀብር ጀናዛ ወይም አስክሬን ይዞ ወጥቶ ነባር የሆነ የሙስሊም መቃብር ላይ ለዘመናት ብዙዎች የተቀበሩበት ቦታ ላይ ወጥቶ በሙስሊም በክርስቲያኑም የተከበሩ ሰው በሀገራቸው ላይ እንግዲህ በሚቀበሩበት ቀብር ላይ እኔ ይሄ ድንጋይ ታነሳላችሁ አታነሱም የሚለው ጉዳይ ኢሹም ነው ብዬም አላስብም፣ ትክክልም ነው ብዬም አላምንም። ለምን በዚሁ ራሱ አሁን አለ በሚባለው ቤተክርስቲያንና በመቃብሩ መካከል የሚለይ ወንዝ አለ። በዛ መካከል እዛ ያለው ቤተክርስቲያንም በዚህ ዓመት የተሰራ ቤተክርስቲያን ነው። ሼክ ኤልያስ ወይም ሀጂ ኤልያስ የሚባለው መቃብር ምናልባት ለዘመናት ከሶስት
አያቶች በላይ የተቀበሩበት መቃብር ቦታ ነው። ብዙ በውስጥ ላይ ያሉ ጉዳዮች ስላሉት እዛ ድርዘን ነገር ውስጥ አልገባም። አካባቢ ማህበረሰብ ያመጣ አባቶች የሚጠቅሱት ይኖራል። የፈለገ ነገር ቢሆን ቀብርን ያክል ነገር ትልቅ ሰው ሞቶ በረመዳን ቀን አይደለም ድንጋ ምንስ ቢጠየቅ ሊሰጥ በሚችልበት ሂደት ውስጥ ምክንያቱም እንኳን ይሄ ከሆነ በዛ ደረጃ ቦምብ መጣል ቀባሪን መግደል ቀባሪ ላይ መሳሪያ መተኮስ በታጠቀ ኃይል ፓትሮን በተያዘ ኃይል በመትረየስ የታገዘ እርምጃ መውሰድ የቀብሯል በቃብሎ ከቀብር ወጥቶ ከተማ ላይ ቤት እየተመረጠ የእምነት ተቋም እየተመረጠ ድርጅት እየተመረጠ እየተዘረፈ እየተደበደበ እየተገደለ የሄደበትን ሂደት ሰምተናል አይተናል። ብዙዎች ቆስለዋል። ከተማው ላይ ያለው ነገሮች በጣም ለማረጋጋት በመንግስት መዋቅር በኩል ብዙ ስራ እየተሰራ ቢሆንም አሁንም ክፍተቶች በግልጽ በሚታይ ደረጃ ያልተመለሰ ሁኔታ ብዙ ሰው ከቤት የማይወጣበት ሁኔታ ያለበት ሂደት ነው ያለው። እኔ በጣም የሚገርመው ጉዳዩ ምን ያህል ከባድ እንደሆነ የሚያሳይ ያ ሁሉ አደጋ ደርሶ መስጂዶች ተቃጥለው እንዳልከው ቅድም ቁጥራቸው ከሀያ በላይ የሆኑ ሰዎች ሞቱ። አሁንም እየሞቱ ነው ያሉት በየቀኑ። ትናንት የሞተ ሰው የተቀበረ አለ። ከዛ በፊት ቁስለኛ የነበሩ እየሞቱ እየተቀበረ ያሉ ሶስት ሰዎች አሉ። አሁን በመቶዎች የሚቆጠሩ ሰዎች ሆስፒታል ቁስለኛ አሉ። የሞቱትን ሰዎች እንኳን ሶስት ቀን አስክሬናቸው ቆይቶ ጀናዛውን ለመቅበር ሲወጣ መከላከያ ታጅቦ ተሄዱ እዛው ቦታ ላይ አሁንም እንደገና ተኩስ ተከፍቶ መከላከያ ጋር የተኩስ ልውውጥ ተደርጎ ሰው የሞተበት ሁኔታ እንደገና ሰው ከመስጊድ መውጣት ሳይችል 3000 ሰው መስጊድ ያደረበት ሁኔታ ላይ ተፈጠረ። በዚህ ደረጃ ይሄን ያክል እንደው ሰውን ባገሩ ላይ መቼም ኢትዮጵያኖች እንደቀበር ሆኖ እንዳላሁ ሳኔ እዚች ሀገር ላይ በጋራ እንድንኖር ተወስኖብናል። ወደን ጠልተን መርጠን ያመጣነው ነገር አይደለም። ምንድነው እዚህ ደረጃ ያደረሰን? ምንድነው ይሄ ሁሉ ነገር የተደረገው? አንተ እንደገለጽከው የሃይማኖት አባቶች ከዛ አልፎ የሀገር ሽማግሌዎች አሉበት የሚባሉ ትልቆች ከተሞች እንደነ ጎንደር አይነት በዚህ ደረጃ ድንበር ሲታለፍ ሰው የለም፣ የሃይማኖት አባት የለም፣ የሀገር ሽማግሌ የለም። ምንድነው የተፈጠረው ብለን ለማሰብ እስኪ ጭንቀን ድረስ ነው። ይሄን ነገር ተው የሚል ወረ ባካችሁ ነውር ነው የሚል ሰው እንዴት ጠፋ የሚለው ነገር ከምንም ነገር በላይ አሳሳቢ ነው። ከዛ ያለፈ ዜጎች በሀገራቸው ላይ ሰላም መረጋጋት እንዳይኖራቸው በከተማቸው ላይ ተወደው ባደጉበት ላይ የመስራት የመኖር የማምለክ ነጻነት እንዲጠፋ እስኪደርስ ድረስ እስቲላው ማስጠንቀቂያ የሚሰጣቸው ስማቸው እየተጠቀሰ የሚላክባቸው እርምጃ እንወስዳለን የሚባልባቸው በጣም ብዙ ነጋዴዎች፣ ታዋቂ ሰዎች ቁጥር የላቸው። መንግስት በጸጥታ መዋቅር በጣም እየሄደበት ያለ ነገር እንዳለ እናምናለን እናውቃለን። ነገር ግን መሬት ላይ ያለው ሁኔታ ብዙ ጥያቄዎችን የሚያስነሳ የሁላችንን ፈተና የሆነ ነው። እንደም እንደገለጽከው እንደነጋሽ ወራቤም ላይ የተፈጸመው በእምነት ተቋማት ላይ እኔ በየትኛው እምነት ተቋማት ላይ እምነቶች የሚያዙት አይደለም። በእስልምና ውስጥ የጥፋት ተምሳሌት ጥፋት አይደለም። የምንከተላቸው ሞዴሎች አጥፊዎች አይደሉም። ቁርአን በቀጥታ ቃል ነው ነብዩ መሐመድን መጥፎ ሲሰራበት በመልካም መልስላቸው እያለ የተናገረው። ሰዎች መስጊድ አቃጠሉ ብሎ ቤተክርስቲያን እንድናቃጥል ሰው ገደሉ ተብሎ ሰው እንድንገድል ያልታዘዙ ህዝቦች ነን። ጥፋቶች በፍጹም በጥፋት አይመለስም። የትም ቦታ ላይ በእምነት ተቋማቶች ላይ የሚደረግ ማህበረሰብን አገርን ለአደጋ የሚጥል ነገር ስለሆነ በጣም የሚወገዝ የተጠላ ተግባር። ግን ለምን ይሄ ሁሉ ሆነ? እንዴትስ በዚህ ደረጃ ውስጥ ሆነ? ይህንን ጉዳይ የሚያስቆም የጸጥታ መዋቅር መጥፋቱ፣ የአካባቢው ከተማው አስተዳደር የጸጥታ መዋቅር ምንድን ነው እየተደረገ የነበረው? ዶር ቱ ዶር እየተመረጠ ንብረት እየተዘረፈ ቤት እየተቃጠለ ሰው እየተገደለ በዛ ደረጃ ሲሄድ እንዴት ይሄን ዋስትና መስጠት አልቻለም? ምናልባት በታሪክ ውስጥ ለመጀመሪያ ነው ሊባል በሚችል ደረጃ ጎንደር ላይ ኢሳ ይሰገድ እኮ ነው ያለፈው። ሰው ሂድ መውጣት አልቻለም በስጋት ሰላም ስለጠፋ። ይሄ ለምን ተፈጠረ? እኔ አንዱና ዋናው መነሻዬ የጥላቻ አስተምሮቶች በግልጽ ጎንደር ላይ የሚሰጡ ስማቸው የሚታወቁ እኔ ትልልቅ አባቶችም ጉዳዩ ትኩረት ሊወስዱት ይገባል ብዬ የማምነው ሰዎችን ግሩፕን እምነትን መሰረት ያደረገ የጥላቻ ስብከቶች ኦፊሻል በአደባባይ ህዝብ ባለባቸው መድረክ ማንቂያ ደወል እየተባለ እየተቀሰቀሰ በግልጽ ስም እየተጠራ እምነት እየተገለጸ መጡላችሁ፣ የያዟቸው፣ በሏቸው የሚሉ በቪዲዮቻቸው እየተለቀቁ ስለ እምነት እየፈረጁ የሚናገሩ አስተማሪዎች ቁጥር ስፍር የሌላቸው የሚታዩ ዛሬ ነገን በቪዲዮ በለቀቋቸው ድምጾች መውጣት ይችላሉ። እነዚህ በሰላም ተቀምጠዋል። የጥላቻ ንግግር በአማኞች መካከል እየተዘራ የመጣው ጥላቻ ውጤት ማሳያ ነው። ይሄ ሆኖ እኔ በየትኛውም አይነት ተጨባጭ በእስልምና አስተምህሮት ውስጥ ታዋቂ የሆኑ የሃይማኖት መምህራኖች፣ ሃይማኖት አባቶች በዚህ ደረጃ ከሄዱ ቀድመን አደባባይ ወጥተን የምንቃወማቸው እኛ ነን። ምክንያቱም አንድ የእምነቱን መርህ ጥሰዋል። አላህ የሰጠውን የእምነት ነጻነት ተጋፍተው ሂደዋል። ሰዎች ሲያጠፉ ከታየ ጥፋትም ነው የሚወገዘው። እምነቶች ላይ አላግባብ በዛ ደረጃ እንዲታለፍባቸው የሚያዝ እምነት ስለሌለ፣ ይሄ ግን ዛሬ ጎንደር ላይ የደረሰው ነገር
እንደ ታሪክ አንገታችንን ያስደፋ ልባችንን ያሳዘነ በጣም አሳሳቢ በጣም አስከፊ ነገን ምን ይሆናል ብለን እንድናስብ እንድንጨነቅ ያደረገ ምን ያክል ፈተና ውስጥ ጣለና አገርን ስጋት ላይ የጣለ ተግባር ነው ነው ብለው ወይዘሮ ሰላማዊት አሁን ይሰሙናል? አዎ ይሰማኛል። ጠፉብን መሃል ላይ ጥያቄው ኡስታዝ አወከረ ረዘም አድርገውታል ስሜትም ጭምር ስለሆነ በርግጥ ነገሩ እንኳን እዛ በቅርብ ያላችሁት እኛ እዚህ በዜና ምን ሰማውንም ብዙ ያሳዘነ ነው። ሰላማዊ ሰው ሟችን ለመቅበር የወጣ ሰው በጥይት ተደብድቦ ተገደለ ሲባል ያውም በራሱ ወገን አንድ ቋንቋ የሚያወሩ አንድ አካባቢ ተወልደው ያደጉ ሰዎች ምን አሰቡር ሰው ምን ተሰማውት ይሄን ነገር ከዜናውን እንደው መጀመሪያ ላይ ሲሰሙ ወይ ሲያጣሩ ነገስ እንደ ግለሰብ ከጠየከኝ እኔ ያደኩበት አካባቢ አንዋር መስጊድ እና አራጎይል በክርስቲያን ተቆራጥተው የሚኖሩበት እጅግ በጣም በፍቅር ሁለቱም ሃይማኖቶች ተሳስመሮች እኩል የተማርንበት ነው የነበረውና ምን አይነት ነገሮችን መስማት ሁሉ ግን እጅግ በጣም ልብ የሚሰብር ነገር ነው። በጣም የሚያም ነገር ነው። ምንም ጥያቄ የለው። በጎንደር የተፈጠረውን ክስተት እና ከተማዋ በጣም የከበሩ ትልቅ የሃይማኖት አባት ናቸው። አካባቢው ነዋሪዎች በጣም በተደጋጋሚ ሲያነሱት የነበረው እኒያ አባት ለእስልምና ሃይማኖት ተከታዮች ብቻ አይደለም ለክርስትና ሃይማኖት ተከታዮችም አስታራቂ ናቸው፣ አስተማሪ ናቸው፣ ትልቅ አባት ናቸው እና በሳቸው ቀብር ስነስርዓት ላይ ይሄ አይነት ነገር መፈጠሩ እጅግ በጣም የሚያሳዝን ነገር ነው። በአንድ በኩል ለግለሰብ የሚያም ነው። ከዛ በኋላ ደግሞ የተፈጠሩት ነገሮች ይበልጥ ነገሩን እንዲወሳሰብ ያደረጉት እዚህ ኢትዮጵያን ይሄ የሃይማኖት ጉዳይ እንዴት ስሜታዊ እንደሚያደርገን እንዴት ከልባችን ጋር የተሳሰረ እንደሆነ ወዳጆቻችንም ጠላቶቻችንም ያውቃሉ እና በአንድም በሌላ መልኩ ይህንን ጎናችንን ለመጠቀም የሚፈልጉ አካላት እንዳሉ በዚሁ መታሰብ ይኖሩበታል። በመንግስት በኩል ደግሞ ቀጥሎ ምን አይነት እርምጃዎች ተወሰዱ፣ ቀጥሎ ምን አይነት ሁኔታዎች ነበሩ የሚለውን ነገርም ቆም ብሎ መመልከት ያስፈልጋል። ይህ ክስተት ከተፈጠረ በኋላ ከተማዋ ላይ ባሉ ንጹሐን ዜጎች ላይ ወንጀሎች ተፈጽሟል፣ ዘረፋዎች ተፈጽሟል። በሱቆች ላይ ቀደም ሲል ኡስታዝ እንዳነሱት ብዙ ጥፋቶች ናቸው ወንጀሎች ናቸው የተፈጸሙት እና በመንግስት በኩል እንግዲህ በክልሉ የጸጥታ መዋቅር እንደዚሁም ደግሞ በከተማ የጸጥታ መዋቅር በኩል ምን አይነት እርምጃዎች ተወስደዋል፣ ምን ያህል አፋጣኝ ነበር የሚል እየተገመገመ ነው የሚገኘው። በዛው በክልሉም በመጀመሪያ ደረጃ አሁንም ድረስ ስጋቶች አሁንም ድረስ ፍርሃቶች እንዲነክሱ የሆኑት በማህበረሰቡ በኩል በውስጡ ፍርሃቱ የተፈጠረው ይሄ ነገር በእርግጥ አካባቢ ላይ ይሄ ነገር ሲፈጠር አለመግባባቶች አልፎ አልፎ በዚህ ቦታ ላይ ሲነሱ አዲስ ባይሆንም በዚህ ደረጃ ግን እጅግ በጣም የሰው ህይወት ከመቅጠፍ ድረስ እንዲሁም ደግሞ ከተማዋ ላይ ምን ያህል ጥፋት ሲመጣ ድረስ መድረሱ እጅግ በጣም የሚያሳዝን ነው እና የከተማዋ የጸጥታ መዋቅር ቆመ ብሎ ይህንን ጉዳይ መመልከት ይኖርበታል የሚለውም ከክልሉም የወጣውን መግለጫ እንደዚህ ወዲያው በሱ የተፈጠረውን ክስተት ተከትሎ መመልከት ይቻላል። ከዛም ባሻገር ደግሞ እዛም የከተማዋም የመንግስት መዋቅር ይህንኑ ወስዶም እንግዲህ እየሰራበት የሚገኝ ነው። ከዛ በኋላ በጣም ብዙ የህዝባዊ መድረኮች ተካሂደዋል በከተማዋ ነዋሪዎች በኩል። እሱን እንቀጥላለን። ሰዎች ልብም የቀረበ ስለሆነ እሺ መልሰን ማንሳታችን አይቀርም። በተለይ መንግስት ስለሚወስዳቸው እርምጃዎች አንድ አጭር መልስ ይስጡኝ። መንግስት አውግዟል ይህን ግድያ? መንግስት አውግዟል። የመንግስት ኮሚኒኬሽንም እንደዚሁም የክልሉ በሰማውም ያወጣቸው ተከታታይ መግለጫዎች እንዳለ የሚታወስ ነው። የተፈጠረው ክስተት እጅግ የሚያሳዝን ነው። ኃላፊነት መውሰድ ያለባቸው አካላት ኃላፊነት እንዲወስዱ ከጸጥታ መዋቅሩ ጀምሮ እዚህም ደግሞ ማህበረሰቡ የራሱ ኃላፊነት አለበት። የሃይማኖት ተቋማት እንደዚህ ኃላፊነት አለባቸው። መንግስት እንደዚህ ለምን በአፋጣኝ ችግሮች በጣም እስካሌት ከማድረጋቸው በፊት እርምጃ ለመውሰድ አልቻለም? ያን ያህል ጥፋት እንዲደርስ ምክንያት የነበሩት ምንድን ናቸው የሚለው ማጣራት እያደረገ ነው የሚገኘው። በመንግስት ምርጫውን አውግዟል። እሺ፣ አቶ ያሬድ ባለፈው ሳምንት ማብቂያ በጻፉት አጭር መጣጥፍ ወደ ቀልባችን እንመለስ ብለዋል። እንዲያው ያው ቀልባተናል ማለት ነው እኔ የገባኝ። በሁሉም ሃይማኖቶች ጎራ ውስጥ ያላችሁ ወጣቶች ተረጋጉ፣ የሃይማኖት አባቶች የምትመሩትን ምዕመን አንድ በሉ የሚል ማሳሰቢያ አይነት ነገር ጽፈዋል። በእርግጥ እንዲህ አይነት መልእክቶችን በተለይ ወጣቱ የሚሰማበት ደረጃ ነው? ኡስታዝ አቡበከር አሁን ያሉት ነገር አለ፣ መጥፎ አስተምህሮት፣ የጠላትነት ምክርና አስተያየት፣ የሃይማኖት ይሁን የጎሳም ጭምር ኢትዮጵያ ውስጥ በብዛት በተደጋጋሚ ለሰዎች ህይወት መጥፋት ምክንያት እየሆኑ ነው። ያሁኑ ሃይማኖታዊ ነው ይላሉ የጎንደሩ አቶ ያሬድ ስልኮ። እሺ
አቶ ያሬድ የሉም ኡስታዝ ይቀጥሉልኝ ሃይማኖታዊ ነው ያሁኑ ግጭት ቀብር ላይ ጠመንጃ ታጥቆ የሚሄድ ሰው መቼም ይኖራል ብሎ መገመት ትንሽ ያስቸግራል ነጋሻው እንግዲህ እንደገለጽከው አንተ የሃይማኖቱ መገለጫ ነው ብለን ለማሰብ ምን ይችላልበት ሂደት ውስጥ አይደለም ያለው ግን ያንን ታሳቢ አድርጎ ለዛ ለሚፈልጉት አላማ ምናልባት ሃይማኖቱን ተጠቅሞበታል ብለን እናምናለን እንደ እምነት አስተምሮት ነው በእስልምናና በክርስትና ላይ ቅድም ዘንሰላማት እንደገለጻችሁ እኔ ደሴ ነው ተወልጄ ያደኩት ወሎነን እናውቃለን በእስልምናና በክርስትና አስተምሮት መካከል እንዲህ ከሚያለያዩን የሚያግባቡን በጣም ብዙ ነገሮች በመለኮታዊ መመሪያዎቻችን ሳይቀር የሚያለያዩን ነገሮች እውቅና ተሰጣጥተን ተከባብረን የምንሄድባቸው ጉዳዮች ናቸው ደም የሚያፋሰሱ የሚያገፋፉ አይደለም የእምነቶቹን መርህና መመሪያም አይደሉም እነዚህ ግለሰቦች ምንም አይነት ስም የሚሰጣቸው ወንጀለኞች ናቸው ነው የምለው እኔ አጥፊዎች ናቸው አጋጣሚን ተጠቅመው ማህበረሰብን ለማሸማቀቅ በአገር ላይ ሰላም እንዳይኖር ለማድረግ በርስ በርስ በተለይ የሃይማኖቱ ጉዳይ ሴንሲቲቭ ስለሆነ ይሄን ተጠቅመው ማህበረሰብን በተለያየ አይነት መልኩ ለመክፋት የተሄደበት ሂደት ነው ብያምናለሁ እንዳልኩ እምነትን ልብሰው ከእምነት አስተምሮት ባለፈ በጣም ባስከፊ ደረጃ እስልምና ውስጥ ምንም የሚባል አስተምሮት አለ መሰለ እውነት በሰዎች አይለካም ሰዎች በእውነት ነው የሚለኩት ይላል ማንም ይሁን ተናጋሪው ማንም ይሁን አድራጊው ሰዎች እውነት ላይ ከተገኙ በእውነት ልክ እናከብራቸዋለን ሰዎች እውነትን ከነቀቁ በለቀቁት ልክ እነዛን ሰዎች እናገላቸዋለን እከሌ ስለተባለ ሼክ ስለተባለ መምህር ኡስታዝ ስለተባለ ወይም ቄስ ወይም ዲያቆን ስለተባለ አይደለም እውነት ከዶግማው ከቃኖናው ከእምነቱ መመሪያ ተነስቶ ነው ወይ አሁን ስለ ፍቅር ይሰብካል ያስተምራል የምንለው ክርስትና ስለ ሰላም ያወራል የምንለው እስልምና ተገን አድርጎ የሚሄዱ ሰዎች እስልምና ጋር አይደለም ያሉት እምነቱ ጋር አይደለም ያሉት ከዛ ውጭ ነው ያሉት ስለዚህ እምነቱ ነው አይደለም የምንለው ሰዎች ምናልባት እምነቱን ታከው የሚፈልጉትን አላማ ለማሳካት ህዝብን ቀስቅሰው ጥፋትን ሰብከው ይሄን እርምጃ ወስደውታል ብዬ ነው ማለት ነው አቶ ያሬድ ይሰሙናል አው ሰማኛል ሰማኝ ቀድማ አንድ ጥያቄ ነበረኝ እስቲ እርሶ አሁን ባጭሩ አስተያየት ይስጡን ባለፈው ሳምንት በጻፏት አጭር መጣጥፍ ወደ ቀልባችን እንመለስ የሚል አስተያየት ሰጥተዋል በሁሉም ሃይማኖቶች ጉራ ውስጥ ያላችሁ ወጣቶች ተረጋጉ የሃይማኖት አባቶች የምትመሩትን ምእመን አንድ በሉ ብለዋል ምናልባት የጎንደሩ ግድያ ሃይማኖታዊ ነው የሚል ትርጓሜ አለው ወይ በርሶ መልእክት አመሰግናለሁ ነጋሽ በመጀመሪያ የተሰማኝ ናዘን ልግለጽ ያው ጎንደር ላይም ወራቤም ከዛ በኋላ አዲስ አበባም የተፈጸሙት ነገሮች በጣም እንደ ሀገር አንገት የሚያስደፉ የሚያሳዝኑ ክስተቶች ናቸው ለእኔ የጠቅላላ ይሄ ሁሉ ትርምስ የሃይማኖት ግጭት አይደለም ብዙ ቦታ ሚዲያዎችም የሃይማኖት ግጭት አድርገው ሲያቀርቡ ታዝናለሁ ይሄ የሃይማኖት ግጭት አይደለም ኢትዮጵያ ውስጥ ሃይማኖቶች ቢዳጩ ለአንድ ቀንም ሀገሪቷ አትተርፍም እንደዚህ አይነት አቲቱድም የለም ሃይማኖት በጣም ሱስ ጎን ስለሆነ ያንን እንደ ኦፖርቹኒቲ ሊጠቀሙ የፈለጉ የፖለቲካ መዳረሻ ስሜት ያላቸው ሰዎች የገቡበት መጥፎ ኃጢአትም ወንጀልም አድርጌ ነው የምወስደው እዛ ውስጥ በስሜት ድራይቭ የተደረጉ የተገፉ ወጣቶች ያልገባቸው ነገሩ ሊገባው ብዙ ጥፋት አድርሰዋል የሰው ህይወት ጠፍቷል ንብረት ወድሟል ይሄ ሁሉ ግን ሰከን ብሎ ካለማየትና ራሳቸውን የተለየ የሃይማኖት ጠባቂ አድርገው ማሰባቸው ያመጣው ችግር ይመስለኛል እና በሁሉም አቅጣጫ ያለ ችግር ነው ግን በተለይ ደግሞ ጎንደር ላይ የደረሰው ጥቃት እጅግ እንደ ሀገርም አሳፋሪ ነው ደግሞ እንደ ኢትዮጵያ አይነት ሀገር እነዚህ ትላልቅ ሃይማኖቶች ለብዙ አመት ተቻችለው በኖሩበት ሀገር ውስጥ እንዲህ አይነት አስነዋሪ ድርጊት አስነዋሪ ጥቃት በሰዎች ላይ በሃይማኖታቸው ማንነት ላይ ያተኮረ ነገር መፈጸሙ ልብ የሚሰብር ነው ለእኔ ግን ጠቅላላ እይታውን የማየው ሀገሪቷ ውስጥ ለረጅም ጊዜ ማህበረሰቡን በብሔር በጎሳ ለያይቶ ለማባላት ለማጋደል ብዙ ጥረቶች ተደርገዋል በብሔር የተቀነባበረውን የፖለቲካ መጥፎ ጥንስስ ሁሉ ኒውትራላይዝ ያደረገው ያመከነው በእስልምና ውስጥ ሁሉም ኢትዮጵያዊ አለ በክርስትና ውስጥ ሁሉም ኢትዮጵያዊ አለ ስለዚህ የብሔር ፖለቲካውን እሳት ማቀጣጠል ያልተቻለው እነዚህ ሃይማኖቶች ትልቅ ቦንድ ሆኖ ስለያዙ ነው እና አሁን እሱን ደግሞ ለማፍረስ ለፖለቲካ ቅኝት መጥፎ ሳቤ ያሰሉ ሰዎች የገቡበት ነገር ስለሆነ እነሱ መሳሪያ እንዳይሆኑ ነው ለወጣቶቹ ሰከን እንዲሉ በተለይ ደግሞ የጸጥታ አካላት ስራቸውን ኃላፊነታቸውን አደጋ ከደረሰ በኋላ የመንግስት ባለስልጣናትም
ይሄ ለቅሶ ደራሽ የመሆን ነገር መብቃት አለበት። አደጋን አስቀድሞ ማነስነስ ምልክቶች ብዙ ጊዜ ይታያሉ። ስለዚህ የታዩትን ምልክቶች ቶሎ እንደ ሲሉ ወስዶ የአደጋዎችን የመቀነስ ቢያንስ ይቻላል። አሁን ጎንደር ላይም እንዲህ ያሉ አደጋዎችን መቀነስ ይቻል ነበር፣ ሌሎች ቦታዎችም ላይ እና ጥሩ የሚወገዝ ተግባር ነው። ብዙ የሰብአዊ መብት ጥሰት ከባድ ጉዳት ደርሷል። አሁንም ግን እነዚህን ወጣቶች በዚህም አጋጣሚ መልዕክት ማስተላልፈው ወደ ቀልባቸው እንዲመለሱ እና መሳሪያ እንዳይሆኑ። የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ሼክ ሰይድ መሐመድ ባለፈው ሰኞ ለኢድ አልፈጥር በዓል ባስተላለፉት መልእክት በጎንደር ሙስሊሞች ላይ ጥቃት የደረሰው የክልሉ ባለስልጣናት የአማራ መረጃ ደርሷቸው ጥቃቱን ለማክሸፍ ፈቃደኛ ባለመሆናቸው ነው ብለዋል። ይህ አንዱ ምክንያት ነው። ከዚህ ቀደምም ተመሳሳይ ጥቃት ባደረሱ ወገኖች ላይ ተገቢው ቅጣት ባለመወሰዱ ነው ብለዋል። እስኪ ያሉትን ባጭሩ እንስማ። ይህ ጥቃት ሲፈጸም መረጃው እየደረሳቸው ፈጥነው በመከላከል በኩል ኃላፊነታቸውን ያልተወጡ አሁንም ወንጀሉን ለማድበስበስና ወደ ተበዳዮች ለማላከክ የሚንቀሳቀሱ ኃላፊዎች ከድርጊታቸው እንዲቆጠቡና ለጠፋው ሕይወትና ንብረት ተጠያቂ እንዲሆኑ እንጠይቃለን። የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ባለፉት 4 ተከታታይ ዓመታት በክልላችን በደቡብ ጎንደር ስቴና ጃራገዱ ወረዳ፣ በምስራቅ ጎጃም ዞን ሞጣ ከተማና ብቸና ከተማ በመስጂዶችና በሙስሊሞች ህይወት እንዲሁም የሙስሊም የንግድ ተቋማት ላይ ተደጋጋሚ ጥቃት ሲፈጸም በአጥፊዎች ላይ አስተማሪ የሆነ እርምጃ እንዲወሰድ በደብዳቤም ሆነ በአካል በመቅረብ ለሚመለከታቸው የመንግስት አካላት ላቀረብነው ተደጋጋሚ ጥያቄ ትኩረት ባለመሰጠቱ ችግሩ ተባብሶ አሁን ለተፈጠረው ከፍተኛ የሰው ህይወት መጥፋትና ንብረት ውድመት ምክንያት ሆኗል። ኡስታዝ በሸክ ሰይድ አባባል ይስማማሉ? አዎ፣ እኔ ሙሉ ለሙሉ በሸክ ሰይድ ቃል እስማማለሁ። ሸክ ሰይድ የሰጡት ቃል ትክክለኛ ነው። እኔ እስቲ ችግሩ ሲፈጠር እስቲ ላይ 3 መስጊዶች ሲቃጠሉ ጠራራ ፀሐይ በቀን ውስጥ ነው ጨለማን ተገና አድርጎ ለሚተካሄደው ቦታውንም ተመልክቻለሁ፣ ባይን አይቻለሁ። ሞተ ብሎ ተመርጦ አሁንም ቅድም ከተነሳው ሐሳብ አንጻር እንግዲህ እየተመረጠ አንድ እምነት ተከታይ እስልምና ላይ ነው ያን ጊዜም መስጊድ ብቻ ለሚተቃጠለው ሱቆች ተዘርፈዋል፣ ተመርጠው የሙስሊሞች ተደብድበዋል፣ ተመተዋል። ልክ እንደ ጎንደሩ ሞጣም ላይ ያሁሉ በጭፈራ ነው። ማቃጠል ብቻ አይደለም፣ ነጣ ላይ ያሁሉ ንብረት ሲወድም ያሁሉ መስጂድ ሲቃጠል አቃጥሎ የሚጨፍር ቤተ እምነትን አቃጥሎ የሚጨፍር ትውልድ እኮ ነው የወጣው። በቀን በጠራራ ፀሐይ አንድ ቀን ላይ ሙሉ ቀን የተደረገ ተግባር ነው። የጎንደሩ ለየት የሚያደርገው ምንድን ነው? በአንድ ቀን አልቆማ እስካሁን ድረስ ጠባሰዋል። ቅድም ወይዘሮ ሰላማዊት ስልክ ገልጸው እንደቀረው ስም እየተጠቀሰ እየጻፈ አንለቅህ ውጣ ከጎንደር ተብለው ከአዲስ አበባ የመጡ ትልልቅ ነጋዴዎች፣ የዛች ሀገር ተወልዶ ያደጉ ሰዎች አሉ። ማንም አያድንህም እየተባለ መታጠቀ ኃይል ዛሬም ድረስ እየታሰሩ ባስ እየተገፉ የተገረፉ ተጎድቶ የሚታሰሩ ሰዎች አሉ። እንዲህ ቀብር በሁለተኛው እኮ ቀብር 7 ሰዎች ቀብረው ሲመለሱ ቀብሩ ላይ ተኩሱ ተፈቶ የተደረገው ነገር እኮ እዛ ቦታ ላይ መከላከያው በቃ ከአቅማችን በላይ ስለሆነ በህብረት እኮ ተቀብሯል። 3 ሰው አንድ ጉድጓድ ውስጥ እንዲገባ ተደርጓል። 4 ሰው አንድ ሰው ጉድጓድ ውስጥ እንዲገባ ተደርጓል። ያ ሳያልቅ ደግሞ እስከ ዛሬ ድረስ እንዲቀጥል ተደርጓል። እኛም እስቴም ላይ ጃራገዱም ላይ ሞጣም ላይ ያደረጉት ሰዎች አንድም እነከሌ እንዲህ ባደረጉት ይሄ ነገር ተወሰደባቸው ተብሎ እንኳን ያንን ያክል ማህበረሰብን ያሸማቀቁ አገርን አንገት ያስደፋ ድርጊት የፈጸሙ ሰዎች የማይደግምና ከፍተኛ ፍርድና ውሳኔ ሳይሆን እንዲህ የተባለ ቅጣት እንኳን ተይዞ የተለቀቁ እንደሆኑ ነው የምናውቀው። ስቲ ላይ የሚያደረጉት ሰዎች የተመረጡ ስን ሰዎች ተይዘዋል፣ እነዛም ተለቀዋል። በጠፋ ንብረት ላይ ህዝበ ሙስሊም አዋጥቶ ነው ያን ሁሉ አሁንም መስጊድ እየገነባ ሞጣ ላይ ንብረት እያፈራ ስቴም ላይ እያደረገ ነው። ህግ ይከበር፣ በህግ ይጠየቁ እስከ ዛሬ ድረስ ጥያቄዎቻችን ናቸው። ዛሬም ላይ ጎንደር ላይ እንደዚህ አይነት ድርጊት የፈጸሙ አሁንም ህዝብን እያሸማቀቁ ያሉ ሰዎች ይሄው ተመሳሳይ የማያዳግም እርምጃ ካልተወሰደ ነገም እንደ ሀገር ስጋት ነው። የጸጥታ መዋቅሩ አይኑ እያያ ሁሉ ተግባር ሲፈጸም እኔ አሁን በምርመራው ቅድም ወይዘሮ ሰላማዊት እንደጠይቀ እንደገለጸችው የሚወጡ ነገሮች አሉ፣ ያሉ መረጃዎች አሉ። የክልሉ መንግስት ተወካይ ልኮ ያናገራቸው የጸጥታ መዋቅር ያሉት የተባለው ነገር በጣም ከባባድ ነገሮች፣ የማይጠበቁ ነገሮች ተሰምተዋል። ከተማ ላይ መንግስት መዋቅር ባለበት ላይ አገር ንብረት ሲወድም ባይናቸው እያዩ ኃይል ስላነሰን ነው ሞክረው እንኳን አይደለም ያስቆሙት። አንድ ታጣቂ መሳሪያ ይዞ የሚተኩሰውን ስናይፐር ይዞ የሚመታውን በመትረየስ ቤት የሚያቃጥለውንና የሚወድመውን አንድ ታጣቂ ገደልን ብሎ ተኩሶ አይደለም የታየው። የሚመለከታቸው የክልሉ መዋቅሮች ጋር ከላይ እስከታች ባለው መልኩ ደውለናል። እኔው ራሴ ከዛ አልፈን የእምነት አባቶች ጋር እባካችሁ ገዝቱ፣ አስቁሙ ብለን ለምነናል። የማያዳግም ነገር ተደርጎ
ለዜጎች ሰላምና መረጋጋት እንዲመጣ ካልተደረገ አሁንም አደጋው የከፋ ነው እንዳገር ብዬ ነው ማስበው። እሺ አቶ ያሬድ፣ ኢትዮጵያ ውስጥ በተለያዩ አካባቢዎች ብዙ ግጭቶች ጥቃቶች አሉ። አንዳንዴ ቀደም እንዳልኩት ጎሳ ይሆናል ምክንያቱ፣ ሃይማኖት ይሆናል ወይም ፖለቲካ። ነገር ግን ጥፋተኞች ፍርድ ቤት ቀርበው እንደየጥፋታቸው ተበየነባቸው እንደዚህ ተፈረደባቸው ሲባል ሰምተው ያውቃሉ? ጥሩ ጥያቄ ነው ነጋሽ። አንዱን በዚህ ባለፉት 3 4 አመታት ውስጥ አንዱ ትልቁ ክፍተት በጣም ከተጠቃቂዎች የመብት ጥሰቶች ይፈጸማሉ። በመንግስት በኩል አጥፊዎች ሁለት ሰው ተይዟል ይባላል። የፍርድ ሂደቱ ምን ደረጃ ደረሰ? ተቀጩ ወይ ቅጣቱ ምን ሆነ? ቅድማው የሞጣው ጉዳይ የተያዙ ሰዎች ተከታው እኮ ሊሆን ይችላል፣ ግን ማህበረሰቡ እንዲማር በአግባቡ ለህዝብ አይገለጹ ወይም ደግሞ ከዜና ፍጆታ ያለፈ የህግ ስርዓትን የማስከበር ነገር አልተሰራም ማለት ነው። ይሄ ወይ የኮሚኒኬሽን ችግር ነው፣ በዚሁ አጋጣሚ እዚህ ስላሉ ለሳቸው ባቤቱታ የላቀም፣ ወይ ደግሞ ነገሮች በአግባቡ አጥፊዎች ለፍርድ ቀርበው አይቀጡም ማለት ነው። ትልቁ ችግር ምንድነው? በዚህ 3-4 አመት ውስጥ የአደጋዎቹ ፍጥነት ብዙ ስለሆነ በላይ በላዩ ስለሚደራረብ የሞጣውን ረስተን አሁን የጎንደሩን እንደ አዲስ ነው የምንሰው። የተደረሰ የትላንት ጉዳይ ብሎ የሚጠይቅም አካል የለም። በሌላ ቦታ ላይ ላሉ የመንግስት ባለስልጣናት፣ የጸጥታ አካላቶችም እነገሌ ተቀጥተዋል ስራችን ስሩ በአግባቡ ተብሎ ለማስተማር የሚሆን ነገር የለም እና ይህ አንድ ትልቅ ክፍተት ነው እና ቴንኪው ጥያቄውን ስላነሳው ነጋሽ። ወይዘሮ ሰላማዊት ሰምተዋል መቼም አቤቱታውንም ጥያቄውንም። ለምንድን ነው መንግስት ፈጣን እርምጃ የማይወስደው? መጀመሪያ ችግሮቹ እንደሚፈጠሩ መረጃ እየደረሳቸው ነው ያሉት የባህር ዳሩ የእስልምና ጉዳዮች ጠቅላይ ጉባኤ ሊቀመንበር። ከዛ ቀጥሎም ቢሆን ደግሞ ጥፋተኞች ለፍርድ ሲቀርቡ አናይም ነው ብዙዎቻችን የምንለው ወይም አንሰማም። ለምንድን ነው? እዚህ ላይ አንድ እንደ መረጃ ለመስጠት መፈልገው በተለይ ከጎንደሩ እጅግ አሳዛኝ ክስተት በኋላ እርምጃ መውሰድ ሲገባቸው በፍጥነት ያልወሰዱ መንግስትም ህዝብም የሰጣቸውን ኃላፊነት በአግባቡ አልተወጡም ተብለው የተጠረጠሩ የመንግስት መዋቅር ውስጥም የጸጥታው መዋቅር ውስጥም ያሉ የተለያዩ ሰዎች በቁጥጥር ስር ሆነው ምርመራዎች እየተደረጉ መሆኑን እዚህ ላይ ማንሳት ያስፈልጋል። አንድ መታሰብ ያለበት ነገር ደግሞ እዚህ ላይ ባለፉት 2-3 አመታት ኢትዮጵያ ላይ ያልተሞከረ ነገር የለም። ሀገርን ለማፍረስ አላማ ያደረገ ጦርነት አውጆባታል። ከዛ ባሻገር በጣም ብዙ መሰረታዊ የሀገሪቱን የቆመችበትን ምሰሶዎች ለመነቅነቅ ያለሙ በጣም ብዙ ጥፋቶች፣ በጣም ብዙ ሴራዎች ሲሰሩባት፣ እንደዚሁም ደግሞ ብዙ ሰዎች ህይወታቸው እንዲያልፍ ምክንያት የሆኑ ብዙ ጥቃቶችም ደርሰዋል። ኢትዮጵያ ብዙ ጠላቶች እንዳሏት ሁላችንም እናውቃለን። ውስጥም ጠላቶች አሉን በሀገራችን ውስጥ ነው። በውጭም ደግሞ ኢትዮጵያን ሰላም መሆን በቀጠና ውስጥ ጠንካራ ሆነ እንዳትቆም የሚፈልጉ የተለያዩ አካላት እንዳሉ ግልጽ ነው። በተለያየ መልኩ አይተናቸዋል። ይሄን አሁን በመንግስት በኩል ከቅርብ ጊዜ ወዲህ ጦርነት በሚካሄድበት ጊዜም መንግስት አንዱ ትልቁ ኃላፊነቱ ዜጎችን ደህንነት ህይወታቸውን መጠበቅ ነው። ያንን በአግባቡ መወጣት የሚችለው ደግሞ ተዳክመው የነበሩትን የጸጥታ እንደዚሁም ደግሞ የፍትህ ተቋማትን ማጠናከር እንዳለበት ትልቁ የቤት ስራው አድርጎ ነው ሲሰራ የቆየው። ያንንም ነው ሲሰራ የነበረው ማለት ነው። አሁን እንግዲህ በጣም በተለይ ደግሞ አሁን ጉዳዩ የሃይማኖት ሽፋን ሊይዝ እየተደረገ መምጣቱን ተከትሎ የጋራ ምክር ቤት ያወጣውን በቅርቡ መግለጫ ማየት ይቻላል። ከዛም በኋላ ደግሞ የተወሰዱት እርምጃዎችን መንግስት ፍጹም ቁርጠኛ መሆኑን የሚያረጋግጡ ናቸው ማለት ይቻላል። ቀደም ሲል እንዳነሳሁት ጎንደር ላይ የነበረው እምነት ተከትሎ ተጠያቂ መሆን ያለባቸው አካላት ሰዓታት ውስጥ በቀናት ውስጥ ነው ከአካባቢው ላይ በጸጥታ ኃይሎች በቁጥጥር ስር እንዲውሉ የተደረገው። ከዛ ባሻገር ደግሞ የመንግስት መዋቅር ውስጥም ያሉ አካላትን መጠየቅ ያለባቸው በሙሉ ያለምንም ቅድመ ሁኔታ ተጠያቂ እንዲሆን ይደረጋል ማለት ነው። የጎንደሩን ክስተት ተከትሎ ብዙ ቦታዎች ላይ ተመሳሳይ እውነቶችን ለመፈጸም ብዙ ጥረቶች ተደርገዋል። ነገራችን ላይ ለህብረተሰቡ እነዚህን ነገሮች መንገሩ በራሱ አንድም አብሮነቱን ለመሸርሸር አላማ ያደረጉ ከመሆናቸው አንጻር የተወሰዱት እርምጃዎች በጣም ብዙ ናቸው የሚለውን ብቻ እዚህ ላይ አነሳለሁኝ። አንዳንዶቹ ጎልተው የመታየት እድላቸው ሰፊ ቢሆንም ማለት ነው እንደታሰበልን እና እንደታቀደልን ቢሆን ኖሮ በዚህ ሰዓት በጣም ብዙ ጥፋቶች በደረሱ ነበር። ነገር ግን የጸጥታ አካላቱ የህይወት መስዋዕትነትንም ጭምር በመክፈል ነው እንግዲህ ኃላፊነታቸውን እየተወጡ የሚገኙ። መንግስት ግን ከዚህ በላይ መስራት አለበት የሚለውን እንወስዳለን። ይሄ ኃላፊነት በዋነኛነት የመንግስት ኃላፊነት ነው። የዜጎችን ደህንነት ማስጠበቅ አለበት። ያንን ደግሞ ከዚህ በኋላ ያለምንም እንግዲህ ወደኋላ ማለት ያለምንም
ቀደም ሲል አንተ ያነሳውን ቃል ለግምት ተቀባል ፈልገው በቁርጠኝነት ግን ኃላፊነቱን መወጣት የሚችልበትን አቅም እየገነባ ነው የቆየው። ያንንም አሁን በትግባር ያሳየ ነው የሚገኘው ማለት ነው። በቅርቡም እዚሁ የኢፕሰላት ላይ አንዳንድ ክስተቶች ተፈጥረው ነበር። ከዛም በኋላ ደግሞ ሌሎችም ትልልቅ ከተሞችም ላይ ተመሳሳይ ነገሮች ታቅደው ነበር። ነገር ግን እነዛ ሁሉ የከሸፉት የጸጥታ ተቋማቱና መዋቅሩ እየተጠናከረ መምጣቱን ተከትሎ እርምጃ መወሰድ በሚገባበት ሁኔታ ላይ ያለምንም ቅድመ ሁኔታ እርምጃ እየተወሰደ መምጣቱን ተከትሎ ነው ማለት ነው። ስለዚህ በዚሁ ያጠቃሉልን፣ በየአካባቢው አሁን ስሜቱ የተነካው በቁጣ እርምጃዎቹን የሚከታተለው በተለይ መንግስት ላይ ቅሬታውን በግልጽ እየተናገረ ያለው ምንድን ነው የሚጠብቀው? አሁን ሌላ አካባቢ ተመሳሳይ ችግር እንዳይመጣ አንድ ሁለት፣ እዚህ አሁን ጎንደር የደረሰው ጥቃት አድራሽ የሚባሉት የእናንተ ባለስልጣንን ጭምር ምን አይነት ነገር ነው መጠበቅ ያለብን? የመጀመሪያው ነገር ተጠያቂነትን ማሰን ነው ቅድም እንዳልኩት። ሁለተኛው ነገር ደግሞ ተጠያቂነት በሚሰፍንበት ጊዜ ደግሞ መጠየቅ ያለባቸው አካላት ህጋዊ ሂደት ውስጥ በሚያልፉበት ጊዜ ህብረተሰቡ መስማት አለበት፣ ማወቅ አለበት። ያንን በፍጥነት መረጃው እንዲደርሰው ማድረግ ይኖርብናል ማለት ነው። እንደ መንግስት ኮሚኒኬሽን ያንን ነው እያደረግን የምንገኘው። ከክልል የኮሚኒኬሽን ኃላፊዎች ከክልል መንግስታት ጋር በመተባበር የምንሰራው እሱን ነው። ቅድም እንዳነሳሁት እንግዲህ በሰዓታት ውስጥ እንዲሁም ደግሞ በማግስቱ ጀምሮ ነው በይፋ ተጠያቂ የሆኑ አካላት በቁጥጥር ስር መዋላቸውን ለህዝቡ በቀጥታ ሲነገር የነበረው። የተለያዩ ቦታዎችም ላይ እንደዚሁ የሙከራዎችን በተመለከተ ህብረተሰቡ ማድረግ ያለበት ጥንቃቄ ምንድን ነው የሚለው፣ ከጸጥታ አካላት ጋር እንዴት ነው ተባብሎ መስራት ያለበት የሚለው ህብረተሰቡ ግልጽ የሆነ መረጃ ይፈልጋል። ያንን መረጃው ማግኘት አለበት የሚለውም በመንግስት ኮሚኒኬሽን በኩል በተለይ ከፍተኛ ጥረት እያደረግን ነው የምንገኘው ቶሎ ቶሎ መረጃዎችን ለመስጠት። ከዛ ባሻገር ሁነቱ ደግሞ በተለይ ትንሹ ስብስብ እንደሆነ ማናችንም እንረዳለን። ከሃይማኖት ጋር ሽፋን ተሰጥቶት የሚከናወን ነገር ነው። ከዛ ባሻገር ደግሞ ሌሎችም ብዙ ውስጡ መታሰብ ያለባቸው ጉዳዮችም አሉ እና ያንንም እየተከታተለ የመንግስት ኮሚኒኬሽን አገልግሎት ከክልሎች ጋር ከከተማ አስተዳደሩ ጋር መቀናጀት እየሰራ ነው የሚገኙ። ቶሎ ቶሎ መረጃዎች ህዝቡ ሊደርሰው ይገባል። የፍትህ ስርዓቱ አንዱ ትልቁ ከዚህ በፊት ሲነሳበት የነበረው ነገር በውስጥ የሚሰሩት ስራዎች ህብረተሰቡ በተገቢ መንገድ እንዲያውቃቸው አልተደረገም የሚለው ነው። ያንን መቅረፍ ይኖርብናል የሚለው አንዱ ትልቁ የቤት ስራችን አድርገን እየሰራንበት ነው የምንገኘው። ሌላው ደግሞ ማህበረሰቡ ውስጥ ምን ያድርግ የሚለውንም መንገር አለብን። የመጀመሪያው ነገር አሁን ሰሞኑን በጣም የተመለከትነው ነገር ምንድን ነው? የሀሰት መረጃዎች በጣም እየተሰራጩ ነው የነበረው በሶሻል ሚዲያ ገጾችም፣ ከዛም ባሻገር በትልልቅ መገናኛ ብዙሀንም ጭምር ማለት ነው። እነዚህ ነገሮች በተመለከተ ህብረተሰቡ ኃላፊነትን ወስዶ ጥቆማ መስጠት ያለበት አካል አለ የተዘጋጀ ለዚሁ፣ እዛ ላይ ጥቆማውን እየሰጠ ኃላፊነቱ እንዲወጣ እየነገር ነው የምንገኘው። እዚህ ላይ እንደ መጨረሻ ማስተላለፍ የምፈልገው ነገር ቅድም እንዳነሳሁት በጣም ብዙ ነገሮች ተሞክረውብናል። እነዚህን በጣም ብዙ ጥፋቶች ቢደርሱ ኖሮ ሀገራችን ምን ላይ ትሆን ነበር የሚለውን ሁላችንም ቆም ብለን ማሰብ ይገባናል ማለት ነው። ስለዚህ ነገሮችን ቀድሞ የሚወጡ መረጃዎችን እንደዚሁም ደግሞ በተለያዩ አካላት የሚናፈሱ አንዳንድ ተገቢ ያልሆኑ ጥላቻን፣ ይህ መጠራጠርን የሚፈጥሩ አብሮ የኖረ ጎረቤት እንዲጠራጠር የሚያደርጉ እነዚህ አይነት መረጃዎች በሚወጡበት ጊዜ ሰዎች ቆም ብለው ማሰብ ይኖርባቸዋል። የሃይማኖት አባቶች፣ የሃይማኖት አስተማሪዎችም ትልቅ ኃላፊነት አለባቸው። ትውልድ ነው የሚቀርጹት፣ ማህበረሰብን ነው የሚቀርጹት እና ያንን በጣም በአግባቡ መስራት ይኖርባቸዋል። የተሰጣቸው ኃላፊነት ትልቅ መሆኑን፣ እጃቸው ላይ ያለው አቅም ትልቅ መሆኑን መገንዘብ ይኖርባቸዋል የሚለውን ማስተላለፍ ፈልጋለሁ። መንግስትም የራሱን ድርሻ ወስዶ ደግሞ በተጠናከረ ሁኔታ የሚሰራ ይሆናል ማለት ነው። ነጋሽ ትሰማኛለህ? ማጠቃለያ ብቻ ነው የቀረን። ማጠቃለያ ይስጡንና ከእንግዲህ ምንድን ነው መደረግ ያለበት የሚለው ነው። እሱ ላይ ማጠቃለያ ይስጡንና በቃ ይሄዱ ወደ ስብሰባው። በጣም ይቅርታ። አመሰግናለሁ። እኔ እንደ ማጠቃለያ ብዬ የማቀርበው አሁንም በመጀመሪያ ደረጃ ጉዳቱ የደረሰው ጉዳት በትክክል ታውቆ አጥፊዎች እንደ አጥፊነታቸው ተለይተው እንግዲህ በተደጋጋሚ እነዚህ ያነሳናቸው ጉዳዮች አማራ ክልልን ተኮር አድርገው በተለያየ ክልሎች ላይ የሚፈጸሙት ነገሮች የክልሉ አመራር በጣም ፈተናዎች ውስጥ እንዳሉ ይገባኛል። ከዛ ያለፈ ግን ወጣ ብለው የማያዳግም እርምጃ እስካልወሰደ ድረስ ሀገር እንደ ሀገር፣ አካባቢ እንደ አካባቢ መቀጠል አይችልም። ለህግ መቅረብ አለባቸው። በዚሁ አጋጣሚ እኔ እንግዲህ የሞቱትን አላህ ለጀነት አድርጎ ቤተሰቦቻቸው መጽናናት አድርጎ ሀገር ሰላም ሆኖ እንዲረጋጉ እመኛለሁ። በሁለተኛ ደረጃ የእምነት አባቶች ቤተ እምነቶቻችን በትክክል ልንፈትሽ፣ አስተምህሮቶቻችንን ልንመለከት፣ የሃይማኖት አባቶች ቤት ዘግተው ሊነጋገሩ በእርግጥ ሊወቃቀሱ ይገባል። ከሚዲያ ባለፈ
ተመካክረን ሀገር ማዳን ካልቻል አንዱ ቤት የመጣው ሰዓት ሌላው ቤት ይቀራል ብሎ ማሰብ ከባድ ስለሚሆን ሀገርን የማዳን ሀገርን የመታደግ ኃላፊነት ስላለብን የሀገር ሽማግሌዎች፣ የሃይማኖት አባቶች እንደኔ ከኔው ጭምር እንዳንድ ሃይማኖት አስተማሪ አንድ ሃይማኖት አባት ባካችሁ መስጂድ አይቃጠል ባካችሁ ቤተክርስቲያን አይቃጠል ብሎ እንደው የሚሰዋ የሀገር ሽማግሌ ሃይማኖት አባትና ለሀገር ሞዴል የሚሆን ሰው እንዴት ይጥፋ? በዚህ ደረጃ እንዴት አእምሯችን ፈቀደ? ጎረቤቶቻችን ቤታቸው ተመርጦ በእምነታቸው በማንነታቸው ሲገደሉ ንብረታቸው ሲዘረፍ ተቋማቸው ሲቃጠል እያየን ዝም ማለት የሚችል እንዴት የሃይማኖት አባቶችና የሀገር ሽማግሌዎች እዚህ ደረጃ ደረስን የሚለው ለእኔ ህመም ያስለቅሰኛል፣ ውስጤን ይጎዳኛል። እንደ ራሴም የራሴም ጥያቄ ስለሆነ ጥያቄ ወደዛ ካልመጣን እንደ ሀገር መቀጠል አንችልም። በሌላ መልኩ አሁንም ተጎጂውንም ጎጂውንም በጋራ እያሰሩ የሌለ ነገር ከመስጠት ወጣ ብለን ትክክለኛ ጥፉን ለይተን የማያዳግም ነገር ተወስዶ ህዝብ ሀሳብ ተሰጣቶ ያሉትን ችግሮች በጋራ ፈቶ ወደርንም ጥላንም የጋራ ሀገራችንን አብረን እንጂ መቀጠል አንችልም። በፍጹም ብቻችንን መሄድ አንችልም። እቺ በአላህ የተወሰነ የጋራ ሀገራችን አብረን እንድንኖር የተወሰነብን ሀገራችን ነው። ሁልጊዜ የታስታውስ ነቢ አማራ ሰብሳቢ እንደሆነ በለቱ ክብርት አምባሳደር ዘውካ ካገሩጭ ስለሆነ እሳቸውንም በመወከል እንደ መርሃግብሩ አንድ እንደ ደግሞ ሁልጊዜ ለእስላም ሲታሰብ እንደ ማህበረሰብ ለስልጣኔ ተምሳሌ የሆነ ሀገር ላይ መገኘቴን እንደው ከእንትኑ አንፃር ትንሽ ነገር ማለት እፈልጋለሁ። ስለዚህ ገለጡ እንደነበሩት የተለያዩ ሀሳቦች ከክቡር ፕሬዚዳንቱም ከክቡር ሚኒስትሩም የተገለጹ መነሻ ሀሳቦች አሉ። ወንድሜ ማስተውታል። ሀረርን ስናስብ እንደ ኢትዮጵያ በሌላ በኩል ደግሞ እንደ ሙስሊም ማህበረሰብ የትናንት ታሪካችን መገለጫ የሆኑት እነ ኢማም አህመድ አልጋዚ ረህመቱላሂ ታላቁ በኢትዮጵያ ታሪክ ውስጥ ትልቁን
ውክልና ይዞ እኛነታችን ኢትዮጵያን በሚገልጽ እስልምና ሲታሰብ ዓለም ላይ በሚባል ኢትዮጵያ ከሚነሳባቸው አንዱ መገለጫዎቹ ሀረር ስለሆነ ከዛ ባለፈ እንደ ሀገር በመከባበር በመተሳሰብ በአንድነትና በአብሮነት የሚያምን ሌሎችንም ሁሉም ዜጎች በእውቅናና በመከባበር የሚኖሩበት ሀገር ከመሆኑ አንጻር ቅደም ክቡር ፕሬዚዳንቱ ሲያነሱ እንደነበረው ዛሬ እንደ ሀገር እያለፍንባቸው ያሉ ፈተናዎች አሉ። እንደ ሀገር እየገጠሙን ያሉ የተለያዩ ፈተናዎች አሉ። እነዚህ ችግሮች የመነጩት ሁልጊዜም ከኔ ውጭ የሚል እሳቤ በሚይዙ የተለያዩ እንግዲህ ጽንፍን የያዙ ወይም ደግሞ ጠርዘኛ አስተሳሰብና አመለካከት ካላቸው የማህበረሰብ አካላቶች የሚመነጭ ብቻ ሀገር ላይ ኢትዮጵያን እንዳጠቃላይ ስለኖርባት እንደ ኢትዮጵያ ሁላችንም ኢትዮጵያኖች የጋራ ሀገራችን ከመሆኑ አንጻር እውቅና ተሰጣተን ተከባብረን የምንኖርባት ሀገር ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ የመጀመሪያው ስደት ሰሃባዎቻቸውን የቅርብ ቤተሰቦቻቸውን ልጃቸውን ባለቤታቸውን ከሊፋው የነበሩት ሰይድና ዑስማን የመሰሉ ጃዕፈር ብን አቡ ጣሊብ ትልቅ ሰዎች ወደዚች ምድር ሲለቁ አርድ ሱድቅን ወዓድል የተባለላት የተመሰከረላት የእውነትና የፍትህ ሀገር ተብሎ የተመሰከረለት ሀገር ነው። ይህ መሬት ራሱ የእውነትና የፍትህ ሀገር ነው ተብሎ የተገለጸው በነቢ ስ ሰለም አንደበት። ነቢ ስ ሰለም በዘመኑ ሰሓባዎቻቸውን ሲልኩ በወቅቱ የነበሩት መሪ ሙስሊም አልነበሩ ነጃሽ አይደለም። በዛ ዘመን ግን ነጃሽ እንዲመረጡ ያደረጋቸው ፍትሃቸው ነበር። ረዲየላሁ ዐንሁ ለእውነት ለፍትህ ሲሉ የከፈሉትን አለ። ምናልባት በሰው ልጅ ታሪክ ውስጥ ለእምነት ነፃነት ሲባል የተሰጠ ዋስትና ጥበቃ ከለላ ያደረጉ ታላቅ ቡድን የሆነበሩ መሪ ናቸው። በዘመኑ ነጃሽ ስለዚህ ዓምር ቃስ መተውኩ ጉቦ አቅርበዋል አለ። በስደት የመጡ ሰሃባዎችን እንዲመልሱ ማባበያ ሰጥተዋል። የመጀመሪያ በሰው ልጅ ታሪክ ውስጥ የእምነት ነፃነትን ለሰው ልጆች ጥገኝነትን በመቀጠል ደግሞ ይሄ ርሽዋ አላግባብ የሚሰጡ ጥቅምን ሁሉ ጥላ በእምነት ነፃነት እዚች ምድር ላይ ሰዎች በማንነታቸው በሀሳባቸው በእምነታቸው ሳይገፉ ሳይነኩ የሚኖርባት ምድር ናት። አገራቱ አገሬ አገራችሁ ነው ብለው ነው ዋስትና የሰጡት የነበረ። ይሄ ክብር እንደ ኢትዮጵያኖች በአጠቃላይ የእኛ ታሪክ ነው፣ የማንነታችን ማሳያ ነው። እዚህ ከፍታ ላይ ስንኖር ነው ከዚህ ከፍታ ስንኖር ነው ለእኛ አደጋ የሚሆነ። ይቺ ሀገር ሁላችንም የሁላችንም ሀገር ናት። እዚች ሀገር ላይ ኦርቶዶክሱ አይሁዳውም እስልምናውም ከመካከለኛው ምስራቅ ነው የመጡት። እዚች ምድር ላይ አይደለም የተፈጠሩት፣ ሁሉም ከመካከለኛው ምስራቅ የመጡ እምነቶች ናቸው። የእድሜ ዘመናቸው ሊለያይ ይችላል። ያመጣጣቸው ቅድሚያ የኢትዮጵያ ምድር ላይ አይሁድ ገብቷል፣ ቀጥሎ ኦርቶዶክስ ገብቷል፣ ቀጥሎ እስልምና ገብቷል። ሶስቱ የመጡት ግን ከመካከለኛው ምስራቅ። ሁላችንም ግን የጋራ ሀገራችን ናት፣ የሁሉም ኢትዮጵያኖች። እዚች ምድር ላይ የበቀሩ ሙስሊሞች ኢትዮጵያ ሙስሊሞች ናቸው፣ ክርስቲያኖች ኢትዮጵያን ክርስቲያኖች ናቸው። እዚህ ምድር ላይ የበቀሉ ክርስቲያኖች የአረብ ክርስቲያኖች የግሪክ ክርስቲያኖች አይደለም ይባሉ። እዚህ ምድር ላይ የበቀሉ ኢትዮጵያ ሙስሊሞች የኢትዮጵያ ሙስሊም እንጂ የሳዑዲ ወይ ደግሞ የሶሪያ ወይ የኢራቅ ሙስሊሞች አይደለም። ሁላችንም በኩል የምንኖርባት የጋራ ሀገር ናት። ትናንት ከ400 ዓመት በፊት በዛ ከፍታ ላይ በነነጃሺ ረዲየላሁ ዐንሁ በዛ ከፍታ ላይ የኖረች ሀገር ዛሬ ዓለም ሰልጥኖ ከፍ ባለበት ሌሎች የተለያዩ ሀገራቶች ተሰብስበው አገር የመሰረቱ አንድ በሆኑበት ጊዜ የዛ ማሳያ ምሳሌ የሆኑ ሀገሮች ላይ እንዴት ሰው በማንነቱ በእምነቱ ሊገፋ ሊመታ ሊገደል ይገባዋል? ይሄ የእኛ አስተሳሰብ አይደለም፣ መጤ ነው ብለን ነው የምናምነው። እኛንም አይወክለንም፣ የማንነታችንን መገለጫ አይደለም፣ የእምነቶቻችንን ማሳያ መኖሪያ አይደለም። ለዚህ ነው ምናልባት ክቡር ጠቅላይ ሚኒስትር የኤድስ ከኤድን ጥሪ ሲያደርጉ ብቻ ሀገር ትናንት ልክ ገናን በኢትዮጵያ ብለው እንደጠሩት ዒድን ኢትዮጵያን ተሰብስባችሁ ሀገራችሁ ላይ ሲወዱ ብለው ሲጠሩ ይህ ትናንትና የሚሰገድ ነው፣ ነገ የሚሰገዳል፣ ይቀጥላል። በዚህ ሂደት ውስጥ ግን ምንድን ነው የተፈለገው? ይቺ ሀገር የጋራ የሁሉም ሀገር ናት። ሁሉም ባህላቸውን፣ እሴቶቻቸውን፣ ማንነታቸው ተመክረዋል። ለኢዱ በተሰሩ የሌሎች እምነት ተከታዮች በገናው በጥምቀቱ በነበረው ሂደት ውስጥ እዚሁም ደግሞ ሌላ እምነት ተከታይ እቺ የጋራ ሀገራችሁ ላይ በመከባበር አብራችሁ በመሆን እንጂ አታሳልፏት እንደሚል ነው። ስለዚህ ይሄንን እሳቤ ዛሬም ነገር በውስጣችን ይዘን ስንሄድ ነው ትናንት በጎንደር በሌሎች አካባቢዎች የደረሱት ፈተናዎቻችን እኛነታችንን አይገልጹ፣ ኢትዮጵያኖችን አይገልጹ፣ እምነቶቻችንን አይደለም የሚገልጹት። ሰው ወንጀል ሲሰራ ስም የለው ወንጀለኛ ነው።
ስም ሲሰራ ታፔላ የለጠፈበት ወንጀለኛ ነው። ወንጀለኛ በሕግ ስርዓት ውስጥ ማደር አለበት። ዜጎች ደግሞ በሀገራቸው ተከበሩ፣ እምነታቸው፣ ማንነታቸው እውቅና ተሰጥቶት ቢኖሩ ግድ ነው። እንኳን በዚህ ዘመን ዛሬ የጋራ የሆነ ፍርድ የተጠራ ባለበት ዘመን ላይ ማለት ነው። ስለዚህ የተከበር ኢትዮጵያኖች፣ በአጠቃላይ እኛነታችን በሚወክል ከፍታ ውስጥ ነን። እስልምናችን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሲገልጹ ኢነላህ ዩሂቡ መዓሊየ ልኡሙር ይላሉ። አላህ ጊዜ ከፍ ያለ የሆነ ጉዳይ ይወዳል፣ ጉዳጅ ነገር ይጠላል ይላሉ ረሱል ዐለይሂ ወሰለም። አማኝም ጊዜ በከፍታ ውስጥ እንዲኖር ይፈለጋል። ለሌሎች ተስፋ፣ ለሌሎች ብርሃን፣ ለሌሎች እድል ሁኑ። ሰዎች እሱን አስበውት የሚጨነቁበት ሰው፣ ሰዎች እሱን አስበውት የሚሰጉበት ሰው አማኝ አይደለም ነው ያሉት ረሱል ዐለይሂ ወሰለም። የስጋት ምንጭ የሆነ ሰው እምነት መገለጫ የለው። ለሌሎች መኖር አደጋ የሆነ ሰው አማኝ አይደለም። ያቱም ሙእሚን በባህሪው ተስፋን፣ ደስታን፣ ሰላምን የሚፈጥር ነው። ሲታይ ለሰዎች መረጋጋትን የሚያመጣ ነው ሙእሚን። ያ ባህሪ ከለቀቅን እኛነታችን ወጥተናል። ከዛ ውስጥ ደግሞ በዚህ በኢትዮጵያነት ማንነታችን፣ በአብሮነታችን፣ በመከባበር እኔ ብዙ ጊዜ መቻቻል የሚለውን ቃል አልወደውም፣ ይወረብጠኛል ለራሴ። ለምን መቻቻል? ለምን መከባበር? ለምን መፈቃቀር ጠላ ነው? መቻቻል እኮ መቻል ገፊ ሲኖር ነው መቻል የሚኖረው። ለምን ገፊና ተገፊ ይኖራል? ለምን እንቅና ተሰቃተን አንድ ሆነ ልጅች ሀገራችን ላይ መኖር እንችላለን? የትናንት ታሪካችን ማሳያ፣ የትናንት የኛነታችን መገለጫ ይሄንን ነው። የበለጠ ባህላችንን እንዲሁ የሚወደደው ማንነታችንን ልክ ይሄ ልዩ ስሜት ነው። ዛሬ ይዘን እንድንቀጥል የሚፈለገው ቁሻሻውን ነገር እየጣልን እንደ ሀገር፣ እንደ ማህበረሰብ በዛ መስመር ውስጥ አልፎ የሚሄዱ ሰዎች እኛ ላይ ወክሉ ነው። ጥፋትን የሚጠሩ ሰዎችን በእነሱ ዝቅታ ላይ እንድንወርድ ነው የሚፈልጉት። እኛ ግን ከፍታውን ነው ብንመርጥ። እነሱ ወረዱበት ቁሻሻ ነገር ላይ አንወርድም። እነሱ የወረዱበት ጥፋት ላይ አንወርድም። መልካምነት ነው እኛን የሚገልጸን፣ አብሮነት ነው እኛን የሚገልጸን፣ መከባበርና ፍቅር ነው እኛን የሚገልጸን። በዛ የበለጠ ያንን እሴት የምናጠነክርበት የበለጠ ያንን አብሮነታችንን የምናዳብርባቸው እንደሚሆኑ አምናለሁ። እንደ ሀገር አሁንም ይች ሀገር ነገም ከነገ ወዲያ በህዝቦቿ መከባበር እና መሰጣጠፍ፣ አብሮነት ብቻ ነው ልንሻገር የምንችለውና ያንን እያሰብን ችግሮቻችንን በመነጋገር እየፈታን በምንም አይነት መልኩ ለማንም ያልጠበበውን ሀገር ለማንም ያላነሰውን ሀገር እኛ አንሰን አገሩን ጠባብ እንዳናደርገው ነው መልእክቴን ማስተላልፈው። አመሰግናለሁ። ሰላም። ምናልባት አሁ በመጨረሻ ተናገሯል።